አማሪክ 33፡23 ዛሬ ጠቃሚ ቅጽሎች ወይም ደግሞ ስማርት አጀክቲቭ በጣም ስማርት የሆኑ አጀክቲቮች ነው የምንማረው። በጣም ብዙውን ጊዜ የምንጠቀማቸው እና በጣም እንግሊዝኛችን ምርጥ የሚያደርጉ ናቸው እነኚህ ቃላቶች። ሰምታችሁ መስማት ብቻ ሳይሆን መለማመድ፣ እየጻፋችሁ አረፍተ ነገር ውስጥ መጠቀም ነው ያለባችሁ። ወደዚህ ቻናል አዲስ የመጣችሁ እንኳን በሰላም መጣችሁ። ይህ ቻናል እንግሊዝኛን በአማርኛ የምትማሩበት ነው። ሰብስክራይብ ማድረግ እንዳትረሱ ማለት ነው። እስቲ ከነዚህ ቅጽሎች ውስጥ እንመለከታለን ማለት ነው። የመጀመሪያው ቅጽል ግሌመረስ የሚለው ነው። ግሌመረስ ተብሎ ነው የሚነበበው። ግሌመረስ ግሌመረስ ማለት ውብ ወይም ማራኪ ማለት ነው። አረፍተ ነገር ውስጥ ስንጠቀሙ ሺ ሃዝ ኤ ግሌመረስ ሉክ ኢን ሄር ኒው ድሬስ። ሺ ሃዝ ኤ ግሌመረስ ሉክ ኢን ሄር ኒው ድሬስ። እሷ በአዲሷ ቀሚስ ውስጥ በጣም ውብ ናት ማለት ነው። ያምርባታል እንዳንተ እንደዛ እንደማለት ነው ማለት ነው። ኦኬ ግሌመረስን ስለዚህ እንድትጠቀሙት ነው። ግሌመረስ ማለት ውብ ማለት ነው። ሁለተኛ አድቬንቸረስ። አድቬንቸረስ ማለት ደግሞ የሆነ ሰው አድቬንቸረስ ነው የምንለው ደፋር የሆነ ጀግና፣ የሚፈሩ ነገሮችን የሚደፍር ነው ማለት ነው ጀግና። ኦኬ አድቬንቸረስ እንላለን። አድቬንቸረስ በአረፍተ ነገር ውስጥ ሂ ሃዝ ፐብሊሽድ ኤ ነምበር ኦፍ አድቬንቸረስ ስቶሪስ። ሂ ሃዝ ፐብሊሽድ ኤ ነምበር ኦፍ አድቬንቸረስ ስቶሪስ። እሱ ብዙ የጀግና ተረቶችን አሳትሟል ማለት ነው። ኦኬ ስለ ጀግና የሚተረቱ ተረቶች አሉ፣ እነሱን በመጽሐፍ አድርጎ አሳትሟል ብዙ ማለታችን ነው። ኦኬ ስለዚህ አድቬንቸረስን ተጠቀሙት። ሶስተኛ ፓኒኪ። ፓኒኪ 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 ማለት ፈሪ ወይም ድንጉጥ ማለት ነው። ፈሪ ወይም ድንጉጥ። አረፍተ ነገር ውስጥ እንደዚህ መጠቀም እንችላለን። ዘ ኦዲየንስ ዋዝ አሚውዝድ ባይ ዘ ፓኒኪ ካራክተሪስቲክስ ኦፍ ዘ ቦይ። ዘ ኦዲየንስ ዋዝ አሚውዝድ ባይ ዘ ፓኒኪ ካራክተሪስቲክስ ኦፍ ዘ ቦይ። ታዳሚው በድንጉጥ በሆነው ልጅ ባህሪ ምን ተደመሙ ወይም ተገረሙ ማለት ነው። ኦኬ ወደ አራተኛው ስናልፍ ኦትሬጂየስ። ኦትሬጂየስ ማለት ቢቻላችሁ አንብቡት። ኦትሬጂየስ ማለት ኦትሬጂየስ ማለት አሳፋሪ ወይም አስደንጋጭ ወይም አሰቃቂ ማለት ነው። ኦኬ ኦትሬጂየስ ማለት አሳፋሪ፣ በጣም አሳፋሪ ድርጊት ነው፣ አስደንጋጭ ነው ወይም አሰቃቂ ነው እንደማለት ነው። ኦኬ ዘ ሌዲ ወስ ቴክን ቱ ኮርት ቢኮዝ ኦፍ ሀር አውትሬጅስ ክራይም ይላል። ዘ ሌዲ ወስ ቴክን ቱ ኮርት ቢኮዝ ኦፍ ሀር አውትሬጅስ ክራይም። ሴትየዋ ወደ ፍርድ ቤት ተወሰደች። ለምን? በምን ምክንያት? አሰቃቂ በሆነ ወንጀሏ ማለት ነው። ኦኬ አደገኛ፣ አሳፋሪ ወይም አሰቃቂ የሆነ ወንጀል ስለፈጸመች ወደ ፍርድ ቤት ተወሰደች ይላል። ስለዚህ አውትሬጅስ አውትሬጅስ። ወደ አምስተኛው እንሄዳለን። አኖይድ አኖይድ ነው አምስተኛው። አኖይድ ማለት የተናደደ ወይም የተበሳጨ ማለት ነው። አኖይድ አኖይድ የተናደደ ወይም የተበሳጨ ማለት ነው። ዘ ቲቸር ሉክስ አኖይድ ባይ ዘ ስቱደንትስ ሎው ፐርፎርማንስ። አስተማሪው በተማሪዎቹ ዝቅተኛ አፈጻጸም የተበሳጨ ወይም የተናደደ ይመስላል ማለት ነው። ቲቸር ሉክስ ነው። ወደ ስድስተኛው ስንሄድ ግሊሚንግ። ግሊሚንግ ማለት አንጸባራቂ ማለት ነው። ግሊሚንግ አንጸባራቂ ማለት ነው። ዱ ኖት ሉክ ስሩ ግሊሚንግ ዊንዶውስ። በሚያንጸባርቁ መስኮቶች ውስጥ አትዩ። አይናችን ስለሚያጠቃ ብርሃኑ ማለት ነው። የሚንጸባረቀው ብርሃን አይናችን ስለሚጎዳ ዱ ኖት ሉክ ስሩ ግሊሚንግ ዊንዶው። ይሄ ለሰው እንጠቀማለን። ባይዘ በጣም አንጸባራቂ ልብስ ስንለብስ ግሊሚንግ ክሎዝ ማለት እንችላለን በጣም። ስለዚህ ሰውም የሰው ፊት ያንጸባርቃል። ስለዚህ ግሊሚንግ ፌስ ማለት እንችላለን። ኦኬ ኦኬ ግሊሚንግ ፌስ አንጸባራቂ ፊት ማለት እንችላለን። ወደ ሰባተኛው ስንሄድ ቢዊልደርድ። ቢዊልደርድ ማለት ግራ የተጋባ ማለታችን ነው። ግራ የተጋባ ሀር አልተሪንግ ካራክተር ሌፍት ሂም ቢዊልደርድ ይላል። ሀር አልተሪንግ ካራክተር ሌፍት ሂም ቢዊልደርድ። የእሷ ተቀያያሪ ባህሪ እሱን ግራ አጋባው ማለት ነው።
አልተሪንግ ካራክተር ወይ አልተሪንግ ማለት ተቀያያሪ ማለት ነው። ኦኬ አልተሪንግ ካራክተር ሌፍት ሂም ቢዊልደርድ። ወደ ስምንተኛ ስናልፍ ፓሽኔት። ፓሽኔት ማለት ፍላጎት ያለው ወይም የሚወድ ማለት ነው። ኦኬ ፓሽኔት ፓሽኔት ማለት ፍላጎት ያለው ሰው ወይም ደግሞ የሚወድ ማለት ነው። ኦኬ ሂ ኢዝ ፓሽኔት አባውት ድሮዊንግ ይላል። ሂ ኢዝ ፓሽኔት አባውት ድሮዊንግ ማለት እሱ መሳል፣ ስዕል መሳል ይወዳል ማለት ነው። ወይም ደግሞ ፍላጎት አለው፣ እሱን ስዕል የመሳል ፍላጎት አለው ወይም ለስዕል ፍቅር አለው ይወዳል ማለታችን ነው። ኦኬ ፓሽኔት ስለሆነ ነገር የሆነ ሰው ይወዳል ማለታችን ነው። ወደ ዘጠነኛው ስናልፍ ብለሽንግ። ብለሽንግ አይናፋር ማለት ነው። ኦኬ አይናፋር ወይም በራስ መተማመን የሌለው ይባላል፣ ብለሽንግ ይባላል። ኦኬ ብለሽንግ አይናፋር ወይም በራስ መተማመን የሌለው ማለታችን ነው። አረፍተ ነገር ውስጥ ዘ ጃጅስ ላፍድ አት ሂዝ ብለሽንግ አክት ኦን ዘ ስቴጅ። ዳኞቹ በሱ አይናፋርነት መድረክ ላይ ባሳየው አክሽን ምን አሉ? ሳቁ ማለት ነው። ኦኬ ዘ ጃጅስ ላፍድ አት ሂዝ ብለሽንግ አክትስ ኦን ዘ ስቴጅ። ኦኬ በአይናፋር ከመሆኑ የተነሳ የሆነ ትክክል ያልሆነ ድርጊት መድረክ ላይ ስላሳየ ዳኞቹ ሳቁበት ማለት ነው። ኦኬ አስረኛ ብሬይኒ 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 ማለት ጎበዝ ወይም ቀልጣፋ። ብሬይን ከሚለው የመጣ ነው። ብሬይን ማለት ያው ጭንቅላት ያለው ነው። ብሬይኒ ማለት ደግሞ ጭንቅላት ያለው ቀልጣፋ፣ አእምሮ፣ ጎበዝ፣ እውቀት ያለው ማለት ነው። ኦኬ አረፍተ ነገር ውስጥ እንደዚህ እንጠቀመዋለን። ዘ ጃጅ ወዝ አሜዝድ ባይ ዘ ብሬይኒ ቻይልድ። አሜዝድ ባይ ዘ ብሬይኒ ቻይልድ፣ ዳኛው ጎበዙ ተማሪ ተደመመ ማለት ነው ወይም ተደነቀ ማለት ነው። አስራ አንደኛ ኮሽየስ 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 ጥንቁቅ ማለት ነው። ኮሽየስ ማለት ዘ ክሪሚናል ወዝ ሶ ኮሽየስ ዛት ሂ ሃዝ ሌፍት ኖ ኤቪደንስ አባውት ዘ ክራይም። ዘ ክሪሚናል ወዝ ሶ ኮሽየስ ዛት ሂ ሃዝ ሌፍት ኖ ኤቪደንስ አባውት ዘ ክራይም። ይሄ ማለት ወንጀለኛው በጣም ጥንቁቅ ነው። ስለዚህ ወንጀሉን ከፈጸመ በኋላ ምንም አይነት መረጃ ጥለዋል፣ ሄደም ወይም ደግሞ መረጃ ማግኘት አልተቻለም ማለት ነው ስለ ወንጀሉ። ስለዚህ ወንጀለኛው ምን ስለሆነ? ጥንቁቅ ስለሆነ ኮሽየስ። አስራ ሁለተኛ ቻርሚንግ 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 ማለት አስደሳች ወይም ሳቢ ወይም ማራኪ ማለት ነው። ኦኬ ቻርሚንግ ማለት ቻርሚንግ አስደሳች ወይም ሳቢ ወይም ማራኪ ማለት ኤቭሪዋን ዋዝ አትራክትድ ባይ ሄር ቻርሚንግ ቢርድ ይላል። ኤቭሪዋን ዋዝ አትራክትድ ባይ ቻርሚንግ ቢዩቲ እሷ በጣም ማራኪ በሆነ ውበት ሁሉም ሰው ተሳበ ማለት ነው። ኤቭሪዋን ወዝ አትራክትድ ባይ ሀር ቻርሚንግ ቢዩቲ። አስራ ሶስተኛ ቺርፉል ቺርፉል ማለት ቺርፉል ደስተኛ ማለት ነው። ቺርፉል የምንለው ደስተኛ ማለታችን ነው። ደስተኛ ሺ ማኔጅስ ቱ ስቴይ ቺርፉል ዲስፓይት ኤቭሪቲንግ ይላል። ሺ ማኔጅስ ቱ ስቴይ ቺርፉል ዲስፓይት ኤቭሪቲንግ ከምንም በቃ እሷ ሁሌም ደስተኛ መሆን ትችላለች ማለት ነው። ከሁኔታው ባለፈ የሆነ ደስ የማይል ቢሆንም እሷ ግን ማኔጅ ማድረግ ደስተኛ መሆን ትችልበታለች ይላል። ኦኬ ሁኔታውንም ሳይሆን ሁሌም ደስተኛ ትሆናለች ማለት ቺርፉል። ስለዚህ ቺርፉል እንድትጠቀሙ አሳስባቸዋለሁ። ዛሬ የተማርነው በሙሉ ቅጽሎች ናቸው። ወደ አስራ አራተኛው እንሄዳለን። ክለምዚ ክለምዚ ማለት ቀዥቃዣ ወይም ችኩል እንደማለት ነው። ክለምዚ ማለት ኦኬ ዛት ኢዝ ዘ ሰርድ ግላስ ዩ ሃቭ ስማሽድ ዚስ ዊክ ዩ አር ሶ ክለምዚ። ዛት ኢዝ ዘ ሰርድ ግላስ ዩ ሃቭ ስማሽድ ዚስ ዊክ ዩ አር ሶ ክለምዚ ማለት ይሄኛው በዚህ ሳምንት የሰበርከው ሶስተኛ ብርጭቆ ነው ወይም ማለት ነው። ኦኬ ስለዚህ አንተ በጣም ቀዥቃዣ ነህ፣ ዩ አር ሶ ክላምዚ እያለው ነው ማለት ነው። ኦኬ ሶስት ብርጭቆ በሳምንት ስለሰበረ ቀዥቃዣ መሆኑን እየነገረው ነው ማለት ነው። ወደ አስራ አምስተኛው ስንሄድ ኮምባቲቭ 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 ደግሞ ተቃዋሚ ወይም ተከራካሪ ማለት ነው። ሁሌም የሚቃወም ሰው ወይም የሚከራከር ነገሮችን መከራከር የሚያበዛ ሰው ኮምባቲቭ ይባላል። ኦኬ ኮምባቲቭ ይባላል።
አረፍተ ነገር ውስጥ ሂ ኢዝ ኖውን ፎር ሂዝ ኮምባቲቭ ኔቸር ይላል። ሂ ኢዝ ኖውን ፎር ሂዝ ኮምባቲቭ ኔቸር፣ በተከራካሪነቱ ይታወቃል ማለት ነው። ባህሪው ተከራካሪ ነው በተፈጥሮ። ስለዚህ በዛ ነው የሚታወቀው። ኖውን ፎር ብለን መጠቀም እንችላለን። ኮምባቲቭንም ተጠቀሙት። ወደ 16ኛው እንሄዳለን። 16ኛው ኮንዴምንድ፣ ኮንዴምንድ፣ ኮንዴምንድ የተኮነነ ወይም የተረገመ እንደማለት ነው። ኦኬ፣ አንድ ሰው ኮንዴምንድ ነው ካለን ያ ሰው የተረገመ ነው ወይም የተኮነነ ነው እያለን ነው ማለት ነው። ሂ ኢዝ ኖውን ፎር ሂዝ ክሩል አክትስ፣ ሂ ኢዝ ኤ ኮንዴምንድ ፐርሰን። ሂ ኢዝ ኖውን ፎር ሂዝ ክሩል አክትስ፣ በጭካኔ ነው የሚታወቀው ማለት ነው። ጭካኔ በተሞላ ድርጊቶቹ ነው የሚታወቀው። ስለዚህ እሱ የተረገመ ሰው ነው ወይም የተኮነነ ሰው ነው ማለት ነው። ጨካኝ ነው፣ ሰው ላይ በደል ይፈጽማል በድርጊቱ ማለት ነው። ስለዚህ እሱ ምንድን ነው? የተረገመ ሰው ነው እንደማለት ነው። ኦኬ፣ እሱንም ኮንዴምንድ፣ ዩ አር ኮንዴምንድ እያላችሁ ፕሊስ እየጻፋችሁ አረፍተ ነገር እየሰራችሁበት መጨረሻ እየተናገራችሁበት እንድትለማመዱ አሳስባችኋለሁ። ወደ 17ኛው እንሄዳለን። 17ኛው ክሪፒ የሚል ነው። ክሪፒ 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 ማለት አስፈሪ ወይም ግራ አጋቢ ማለት ነው። ኦኬ፣ አስፈሪ ወይም ግራ አጋቢ ማለት ነው። የሆነ ሰው ባህሪ የሚያስፈራን ግራ የሚያጋባ ከሆነ ምኑንም የማታውቁ ከሆነ ክሪፒ ነው ይባላል። ኦኬ፣ እዚህ ጋር ለምሳሌ በአረፍተ ነገር ውስጥ ሺ ጋት ፔስተርድ ባይ ኤ ክሪፒ ካብ ድራይቨር ይላል። ኦኬ፣ ሺ ጋት ፔስተርድ ባይ ኤ ክሪፒ ካብ ድራይቨር፣ እሷ በደል ደረሰባት ይላል። በምን? ክሪፒ፣ ግራ አጋቢ ወይም አስፈሪ በሆነ የታክሲ ሾፌር ማለት ነው። ካብ ድራይቨር፣ ካብ ማለት ታክሲ ማለት ነው። ድራይቨር ያው አሽከርካሪ ነው። በታክሲ ሾፌር ወይም አሽከርካሪው ምን ደረሰባት ይላል? እንትን በደል ደረሰባት፣ ተበደለች። ሺ ጋት ፔስተርድ ባይ ማለት እንደዛ ነው። ወደ 18ኛው እንሄዳለን። 18ኛው ክሩል፣ ክሩል ማለት ጨካኝ ማለት ነው። ኦኬ፣ ክሩል ማለት ጨካኝ ማለት ነው። ክሩል ነው የሆነ ሰው ስንል እሱ ጨካኝ ነው ማለት ነው። ክሩልንም እንድትጠቀሙት አሳስባችኋለሁ። አርፍተ ነገር ውስጥ እዚህ ጋር አስቀምጫለሁ። ሂ ወዝ መርደርድ ባይ ኤ ክሩል ቲፍ፣ ሂ ወዝ መርደርድ ባይ ኤ ክሩል ቲፍ። እሱ በሌባ በምን አይነት ሌባ? ጨካኝ በሆነ ሌባ ነበር የተገደለው ማለታችን። ሂ ወዝ መርደርድ ባይ ኤ ክሩል ቲፍ ማለት ጨካኝ በሆነ ሌባ ነው፣ አገዳደሉ ጭካኔ የተሞላበት ነው። ስለዚህ ሌባው ጨካኝ ነው ማለት ነው። ክሩል የሚለውን እንድትጠቀሙ ነው። ወደ 19ኛው ስንሄድ 19ኛው ኪውሪየስ የሚል ነው። ኪውሪየስ ማለት ይጉጉ ወይም ደግሞ የሚጓጓ ማለት ነው። ማን ሃዝ ቢን ኪውሪየስ ቱ ኖው ሞር አባውት ኔቸር ይላል። የሰው ልጅ ተፈጥሮን ለማወቅ ጉጉት አለው ወይም ጉጉ ነው ማለት ነው። ማን ሃዝ ቢን ኪውሪየስ ቱ ኖው አባውት ቱ ኖው ሞር አባውት ኔቸር፣ ስለ ተፈጥሮ የበለጠ ለማወቅ ሰው ጉጉት አለው ማለት ነው። ኦኬ፣ ኪውሪየስም እንደዚህ እንድትጠቀሙ አሳስባቸዋለሁ። 20ኛው እና የመጨረሻው ኦብነግዚየስ የሚል ነው። ኦብነግዚየስ ማለት አሰቃቂ ወይም ደግሞ አስቀያሚ ማለት ነው። ኦኬ ኦብነግዚየስ፣ ኦብነግዚየስ አሰቃቂ ወይም አስቀያሚ ማለት ነው። ሰም ኦፍ ሂዝ ኮሊግስ ሴይ ዛት ሂ ኢዝ ላውድ ኤንድ ኦብነግዚየስ፣ ጓደኞቹ ወይም የስራ ባልደረቦቹ ማለት ሰም ኦፍ ሂዝ፣ የእሱ የስራ ባልደረቦቹ ምን ይላሉ? ሂ ኢዝ ላውድ፣ ድምፁን ከፍ ያደረገ እና አስቀያሚ ሰው ነው ይላሉ ማለት ነው ስለሱ። ኦኬ ኦብነግዚየስ የሚለውንም አሰቃቂ ወይም አስቀያሚ ብላችሁ እንድትጠቀሙ አሳስባችኋለሁ። እነኚህን ሁሉ ፕሊስ ደጋግማችሁ ተጠቀሟቸው፣ አንብቧቸው፣ እንደገና ስሙ፣ እንደገና ደግሞ አረፍተ ነገር ሰርታችሁ ተናገሩባቸው ብላችኋለሁ ማለት ነው። ስለነበረን ጊዜ አመሰግናለሁ፣ በጣም አመሰግናለሁ። እንግሊሽ አማሪክ 3323 ነው። ፕሊስ ላይክ፣ ኮሜንት፣ ሰብስክራይብ እና ሼር ማድረግ እንዳትረሱ። በሌላ ትምህርት እስክንገናኝ መልካም ጊዜ እላችኋለሁ።